ሁለተኛው እንግዳችን ወይም ቤተሰባችን ጋር ደርሰናል። ቀደም ፍቅር አለን አሁን ደግሞ ስኬት ብለን ልንቀጥል ነው። ምንድን ነው አብረን የምንመለከተው ጉዳይ ይሆናል። እንግባ። ሰላም ናችሁ? ሰላም ናችሁ? እንዴት ነው? ሰላም ነው? እንዴት ነው? ሰላም ነው? ኦ እንኳን አደረሰ። እንኳን አብሮ አደረሰ። በዓል እንዴት ነው ነገርን እስቲ? በዓል በጣም ደስ ይላል። እንግዲህ በተለይ በአገራችን አዲስ አመት በጣም በልዩ ሁኔታ የሚከበር በዓል ነው። እኛም ሁሉም ሰው ለዚህ በዓል እንኳን በሰላም አደረሳችሁ፣ ለመላ ኢትዮጵያ ህዝብ እንኳን በሰላም አደረሳችሁ ማለት እንፈልጋለን። በጣም እናመሰግናለን። በጣም ከሚያማምሩ ሁለት ልጆች እና ከባለቤቱ ጋር ነው ነባን እያወራ ነው ያለ ነው። እንግዲህ ዛሬ እኛ ወደ እናንተ ቤተሰቦቻችን የተቀላቀልንበት ዋነኛው ምክንያት ስኬትን በተመለከተ ሰው ከእናንተ ትዳር ብዙ ይማራል ብለን ስላሰብን ነው። የሚገርም ከአሁን የመጣሁት 50 ዓመት በላይ በትዳር የቆዩ ሰዎችን አውርቼ ነው እና በትላልቅ ሰዎችን ብቻ ሳይሆን እንደ ወጣቱ ደግሞ በወጣቶችም ትዳር እንዴት ነው፣ ቤተሰብ እንዴት ነው፣ ምን ይመስላል የሚለውን ነገር ከነባ የስኬት ጉዞ ጋር አድርገን የምናወራው ይሆናል እና እስቲ እመቤት ስምሽን እንተዋወቅና እንዴት ነው የሚለውን እንስማ። እሺ፣ ትዝታ እባላለሁ። በመጀመሪያ እንኳን አደረሳችሁ ለአዲስ ዓመት። ትዳር እንግዲህ ያው ሰው ብቻውን ይሆን ዘንድ መልካም አይደለም ይላል አይደል ቃሉ ራሱ። እና ትዳር ሰው ፍጹም አይደለም። ስለዚህ የአንዱን ጉድለት በአንዱ የምንሸፍንበት ለወደፊት ለመራመድ ዘራችንም ለማስቀጠል ፈጣሪም የባረከው ተቋም ነው እና ትዳር እንግዲህ ጀምረነዋል፣ የተወሰነ ይለናል። እንግዲህ ከእግዚአብሔር ጋር ደግሞ እናየዋለን። በጣም ደስ ይላል ነባ። መጀመሪያ አሁን ለተመልካቾቻችን የምንገልጸው ነገር እንዴት ተነሳ፣ ወጣቱ ከአንተ ብርታት ምን ይማራል የሚለውን እንይ። እንግዲህ ያው ሰው ለስኬት የሚበቃው መጀመሪያ እግዚአብሔርን ማመን አለበት ብዬ አምናለሁ። እኔ እግዚአብሔር ነው እኛን ይረዳን። እንደዚህ አይነት ያማረ ቤት ያማረ ቤተሰብ እንድመሰረት እግዚአብሔር ትልቅ እገዛ አድርጎልናል። ቀድሞ እንግዲህ ወደ ሆቴል ስራ ተቀጥረን ነው ስራ የጀመርኩት። ከዛ በመቀጠል ያው በሆቴል ውስጥ እያደግኩኝ እስከ ሆቴል አመራር ከፍተኛ አመራር ድረስ በመድረስ ሌሎች ነገሮችን በተመሳሳይ ደግሞ በመማር እውቀትን በመጨመር ለሆቴሎችን የማማከር ሌላ ተቋማትን የማማከር ፋክተሪዎች፣ እርሻዎች፣ ሌሎች የማማከር ስራ እየሰራን አሁን ባለንበት ደረጃ ልንደርስ ይችላል። ምን ፈተነ? በጣም ብዙ ፈተናዎች ይገጥማሉ። እንግዲህ ሰው ልጅ በምድር ላይ ሲኖር ብዙ ፈተናዎች ይገጥመዋል፣ ግን ጠንካራ መሆን ይኖርበታል። እኛ ብዙ አይነት ፈተናዎች ይገጥማሉ። እነሱን ፈተናዎች እንደየፈተናው አይነት መፍትሄ እያዘጋጀን እየተሻገር ናቸው። ለምሳሌ ገንዘብ ቸግሮኝ ያውቃል። በጣም አስቸጋሪ ሁኔታ ውስጥ ገብቼ ገንዘብ ተቸግሬ ስራ አጥቼ በጣም አስቸጋሪ ሁኔታ ውስጥ የገባሁበት ሁኔታ ነበር። ያንን ደግሞ ራሴን በመግዛት ስራ በመስራት ለማደግ መጀመሪያ በጣም ወሳኝ ነው ብዬ የማስበው ነገር ነው የመቆጠብ። በጣም ወሳኝ ነገር ነው። በጣም በጥንቃቄ የመቆጠብን ባህል ለሁሉም ሰው ማስተማር የምፈልገው ነገር ቢኖር ገንዘብ መቆጠብ ነው የጀመርኩት። ከዛ ባለፈ እየቆጠብኩ ጥሩ ስራ እየሰራው መልካም ነገር እያደረግኩ ሰዎች ተቀባይነት እያገኘው ሲሄድ ተጨማሪ ስራዎችን አገኛለሁ። እንደዛ እያልኩ እንግዲህ ዛሬ የደረስበት ደረጃ መድረስ ችለናል ባል ነው። ትዳርም ጠንካራ ሆነ በደንብ ስትመራው ነው ቆንጆ ትዳር ሊሆን የሚችለው እና ከዛ አንጻር በዚህ ሁኔታ ነው እንግዲህ እዚህ የደረስ ነው ማለት ነው። በጣም ጥሩ። ትንሽ ደግሞ እንትን እንበልና ወደ ትዳሩ እንምጣና ትዳሩ እንዴት ተጀመረ? እንዴት ነበረ ግንኙነቱ የሚለውን ደግሞ ከአንቺ እንስማ እስኪ። ትዳሩ የተጀመረ ያው በአጋጣሚ ሰው ነው ያስተዋወቀን። ያው እዚህ ደረጃ እንደርሳለን ብሎ አይመስለኝም። ጀስት ግን በቃ ተዋወቃት እስኪ አይነት ነገር ብሎት ተዋወቅን። ያው የፈጣሪ ስራ ስለሆነ ይመስለኛል እንጂ ስልኬን ወስዶ ተሰጥቶት በመሀል ስልኬ ጠፍቶ ከዛ ረጅም ጊዜ ቆይቶ ነው እንዴ ለምን ደውልላት አለኝ ቆይ እስኪ ብሎ ድጋሚ ስልኩን ደውሎለት ከሌላ ሰው ፈልጎ ነው የደወለልኝና
ከዛ በቃ እሱ እንደሚለው እንግዲህ የመጀመሪያ ቀን ሳይሽ እንደማገባሽ እርግጠኛ ሆንኳለ እኔ እንኳን ቆይቻለሁ እኔ ቶሎ አላመንኩም ላስብበታል አዎ ያው ቃስ ብለ አይተ ምናምን አለ አይደለ ከዛ ባይዘይ ረጅም ጊዜ አልቆየንም ወደ ትዳር ለመግባት ወይ ወደ ሽምግልና ለመላክ ማለት ነው ያው የራስህ የሆነ የምታስቀምጠው ሰው አለ አይደለ ቀድመ ምስለው አይነት እኔ ለወደፊት ባገባው እንዲሆንልኝ የምፈልገው ምትለው አይነት ሰው አለ ልክ እሱን ሰው ስታገኝ ለመወሰን ያው ብዙ አትቸገርም ከዛ ያው ያለ ተጀመረ ወደ ትዳር ተገባ ማለት ነው ምን ያህል ጊዜ ሆነው ትዳራችን 6 አመት ሆኖናል በትዳር በጣም ደስ ይላል ነባ የምጨምረው ነገር አለ ጠንሳሹ አንተ ስለሆንክ አይሳ ነው በጁሰሽ አው ለናንተ ላለምናገር ባለ ሚስተር አርጋው ነው እሺ እንግዲህ ትዳሩ የተጀመረበት ሁኔታ በርግጥ ቀደም እንደተባለው ትዳር የሚሰጠው እግዚአብሔር ነው እኔ ወነቱን ለመናገር ትዳር መሰረታለው ብዬ አላሰብኩም ነበርና በአጋጣሚ አንድ ጓደኛ አለን እኔ እዚህ አካባቢ ሰራ ነበር እዛ ጊዜ እሷም እዚህ አካባቢ ለሰራ መምጣቷል ገልጾልኝ እንደዚህ አንድ አካባቢ ልጆች ነን አንድ አካባቢ ሰዎች ስለነበርን ጓደኛችን እሷንም እኔንም የሚያቅ እንደዚህ የምትባል ልጅ እዚህ ለሥራ መጣለች አግኛትና አለማምዳት ምናምን የሚል ነገር ነገረኝ በጣም ቢዚ የሆነበት ሰዓት ስለነበረ ይዛን ጊዜ እኔ አዲስ አበባ ለሥራ ሄጄ ነበርና ጊዜ ሳላገኝ ነገ ዛሬ ያልኩ አንድ ቀን ሰኔ 17 ቀን ሮብ ቀን ነው እዚህ ያለ ቀኗንም ራስ ታቃታል ሰኔ 17 ሮብ ቀን ጠዋት በሌሊት ተነስቼ ደውልኩላት እንደማቃትና ምናምን ብዬ ዝም ብዬ ነገርኳት ከዛ እሷም እንተዋወቅና በሚል ነገር ተግባባንና ማታ እንገናኝ ተባባል ማታ ሮብ ቀን ነው የዛን ቀን ማታ አምሽቼ መጣው ተገናኘን የሆነ ቦታ ቁጭ ብለን አወራን የዛኑ ቀን ማታ እንደማገባትና አብረን እንደምንኖር ነገርኳት እሷ ግን ቀልድ መስሏት ያው ብዙም አልሰማችኝም ሄደች ከጓደኛዋ ጋር ማታ ገብቶ ይጫወቱ ነበር እኔ ወደ ቤቴ እሷን ሸኝቼ ወደ ቤቴ ስመለስ በሬ ላይ ተከራይቼ ነበር ምን ይዛ ጊዜ በሬ ላይ ቆሜ የሰርግ ሙዚቃ ከፍቼ በደንብ እየተዝናናው ነበር ይዛንቀ ከዛ ሮብ ቀን ነው ይሄ ሐሙስ ለት ስራ ነበርኝ አዲስ አበባ ነው መሰራው ቦሌ ስራ ነበር ይዛን ጊዜ እዛ ከመሄዴ በፊት ጠብቀያት እሷን ለማግኘት ሙከራ አደረኩ በጣም አስቸገረች ከዛ በኋላ ትግል አድርጌ አገኘዋት የትላንትናውን ጉዳይ መልሼ ላበስርሽ ነው የፈለገ ግን ቢሆን አንቺን ነው ማገባሽ ይሄን ነገርሽ ብቻ ለሄድ ነው ብዬ ከመሳሳ በኋላ ወደ ስራ ሄድኩ ማለት ነው ከዛ በሚቀጥለው አርብ ቀን እንዲሁ ደግሞ ወደ ክፍለ ሀገር ላድርስሽ ወደ ቤተሰብ ጋር ስለምትሄድ ላድርስሽ ብዬ መጥቼ መኪና እሷን እዚህ ያደረስኳት መንገድ ላይም እንደዚህ አቁሜ አሳብሽበት ያልክ ያው አንቺን ነው ማገባው ማይቀር ጉዳይ ነው ብዬ ከሶስተኛው ቀን በኋላም እንደዚሁ ጉዳይ አፈረት እያለቀጠለ ከዛ በኋላ እየቀጠለ እንግዲህ ሰኔ 17 የተጀመረ ትዳር ናሴ መጨረሻ ለመስከረም አካባቢ ሽማግሌ ተላከ ማለት ነው። ይሄ ጥሩ ስትራቴጂ ነው እንደውም ጊዜ ያው ትዳርን እግዚአብሔር ስለሚሰጥ ብዙ ማጥናት መጠናናት ምናምን የሚለውን ነገር ብዙ አላመንኩበትም ሰው ክፍተት ቢኖርብንም እንኳን ከዛ በኋላ እየተራረመን ብዙ ነገር ማሻሻል ሲመለስ ስለሚቻል በዛው ሁኔታ የተጀመረ ትዳር ነው በጣም እግዚአብሔር ይመስገን 6 አመት ሆኖታል ገና 50 አመት 100 አመት ያለምንም ጥርጣሬ እንደሚኖር ደግሞ ባለሙሉ ተስፋ ነኝ እንደዚህ የሚያማምሩ ልጆች አምጥተናል ተመስገን እግዚአብሔር ይመስገን ማን ይባላሉ እንስተዋወቃቸው እስቲ ስምን ኢላናብዩ ኢላብ ነብዩ እሺ አንተስ እሱ ገና ነበር አልፈታም ነብዩ ይባላል ማን ይባላል ጌዲዮን ነብዩ በጣም ደስ ይላል መቼም አሁን ስኬት ላይ ያለ ወጣት ናችሁ እናንተና መቼም ያው ትዳሩ ሰላም ካልሆነ ቤት ያለው ነገር ጥሩ ካልሆነ ሰው ወደ ውጭ ወጥቶ ለመስራትም ለመንቀሳቀስም በጣም ከባድ ነገር ያጋጥማልና ምን ነባ ምን ተረዳ ካንቺ ምን አይነት ድጋፍ አገኘ እንዴት ነው ስኬቱን እንዲያስቀጥል ምን አደረክሽ እሺ ያው የነባ የሥራ ባህሪ ትንሽ ከበድ ይላል ምክንያቱም ጊዜውን በጣም ይፈልጋል
ኢቭን በዓል የምትለው ክብረ በዓላትን በጋራ የምታሳልፋቸው የቤተሰብ በዓላትን ሁሉ ሳይቀር ስራውን ላይ መገኘት ሊኖርበት ይችላል እና ይህንን መረዳት ያው የኔ ግዴታ ነው። ይሄ ባይሆን ከባድ ነው፣ ምክንያቱም ይጎልብሃል። እውነት ነው፣ ቤት ውስጥ በጣም ይጎልብሃል። ማታ ማምሸት ሊኖር ይችላል። በምፈልገው ሰዓት ላታገኘው ትችላለህ። አብረ መሄድ የምፈልገው ቦታ አብረ ላትሄድ ትችላለህ። በጣም ብዙ ነገርን ሊጎልብህ ይችላል። ግን ምንድነው ለምንድን ነው ያ ነገር የሆነው የሚለውን ነገር ግዴታ መረዳት አለብኝ። አላማ አለው፣ የመጣበትን መንገድ አውቃለው። አጥፊ አይደለም፣ አባካኝ አይደለም፣ ሱስ የለበትም። አላማው በቃ ስራና ስራ ነው፣ እድገትና እድገት ነው። ራዕይ አለው በጣም። ስለዚህ እሱን ስለተረዳሁት ቢጎድልም ግድ የለም እኔ ከበር ላድርግ፣ ዛሬን ነገ የተሻለው ስኬት የጋራችን ስለሆነ በሚል እሱን ግዴታ እረዳዋለሁ እንጂ ይህንን ካልተረዳሁት ጉድለቶች አሉ፣ በጣም አሉ። በጣም እንደ ቤተሰብ በጣም ይጎድላል። ግን እሱን በተቻለኝ አቅም ለመሸፈን እኔ ደግሞ ሞክራለሁ ማለት ነው። በጣም ደስ ይላል። ነባ እንግዲህ አሁን ሶሻል ሚዲያ ሁላችንም እንጠቀማለን እና አሁን ዋነኛው ደግሞ ይሄንም ነገር ያስፈለገን ትልቁ ነገር ልክ የወጣቶችን ስኬት ስናወራ ከዛ ባሻገር ያለው ነገር ሰው እንዲማርበት ነው እና እንደምታየው አሁን ሀያዎቹን አጋማሽ እንኳን ሳያልፉ ተስፋ ቆረጥን፣ ላይፍ አልተሳካልንም ምናምን በሚል ሰበብ ብዙ ሰው ቀላል የማይባል ቁጥር ያለው ሰው ራሱን እስከ ማጥፋት የደረሰበት ደረጃ ላይ ደርሰናል። አሁን ደግሞ ለሱ ትልቁ ምሳሌ የምትሆኑት እናንተ ናችሁ እና ወጣቱ ምን ትለዋል? እንደው ከኑሮ ትግል አንጻር ወጣቱ ምንድን ነው የሚጠብቀው? ምንድን ነው ማግኘት ያለበት? እንግዲህ ስኬት ማለት የመጀመሪያው ነገር የሰው ልጅ ስኬት ምንድን ነው የሚለውን ነገር መገንዘብ ይኖርብናል። እኛ የሆነ ነገር ስላላሳካን ራሳችንን የምናጠፋ ከሆነ ወይም ደግሞ ሱስ ውስጥ የምንገባ ከሆነ የተለያዩ ሁኔታዎች የምንገባ ከሆነ እሱ ስህተት ነው። የሰው ልጅ ስኬቱ ብዬ የማምነው የመጀመሪያው ነገር በእግዚአብሔር ወይም በፈጣሪ አምላክ በፈጣሪ አምሳል መፈጠሩ ነው ትልቁ ስኬት። ስለዚህ እኛ ፈጣሪም በቃሉ እንዳለው የሰው ልጅ በምድር ላይ በአምሳሉ በመፈጠሩ የእግዚአብሔርን ትእዛዝ ፈጽሞ በማለፉ ደስ ብሎት እንዲኖር ተናግሯል እና በዚህ ምክንያት እኛ ስኬታማ ነኝ ብዬ የማስበው እኔ መጀመሪያ ሰው ሆኜ በመፈጠሬ የመጀመሪያው ስኬት ነው ብዬ አስባለሁ። ስኬት ይሄ ነው ለእኔ። ከዛ በመቀጠል እንግዲህ ዓለም ስትኖር የየራሱ አይነት ባህሪ ስላለው ዓለም ላይ የሚጠበቅብን ነገር ምንድን ነው፣ ምን እያደረግን ማለፍ አለብን የሚል ነገር ማንሳት ይፈልጋል እና እኔ ወደ ስኬት መንገድ ከመጓዜ በፊት አገሬን ለማወቅ ነው ሙከራ ያደረግኩት። ኢትዮጵያ ውስጥ ቶሎ ቶሎ ስራ እየቀየርኩ አገሬን ለማወቅ በጣም ሙከራ አደርግ ነበር። መጀመሪያ ወደ ጅማ መቱ ኢሉባቦር እስከ ጋምቤላ ድረስ በዛ ሄድ ነበር። በዛው ነቀምት አካባቢ በዛ ስራ ነበር። ከዛ ተመልሼ ወደ ትግራይ መቀሌ፣ አድዋ አካባቢ ስራ ነበር። ከዛ ወደ ባህር ዳር፣ አዋሳ እያለ እንግዲህ ሌሎችንም ክልሎች በሙሉ እየዞርኩ በተለያየ የሙያ መስክ ሙያም ለመገንዘብ እንዲያመቸኝ በኮንስትራክሽን ላይ እሰራለሁ፣ ሆቴል ላይ እሰራለሁ፣ ፋብሪካ ላይ እንሰራለን፣ እርሻ ላይ እንሰራለን እና እነኝን ነገሮች ሀገሬን መጀመሪያ ማወቅ ስላለብኝ እየዞርኩ እነኝን ነገሮች እየሰራው ህይወቴን ሰርቫይቭ እያደረኩ ብቻዬን ስለነበርኩ ያኔ ኃላፊነት ስላልነበረብኝ ማወቅ ስለሚገባኝ ነገር እያወቅኩ እውቀቴን እየገነባው ትምህርት ተጨማሪ ትምህርቶችን እየተማርኩ በዛ መልኩ ሙከራ ሳደርግ ነበር። ከዛ እነኝን ሁሉ ነገር ካደረግኩ በኋላ እንግዲህ መጨረሻ በአጋጣሚ መቀሌ አጼ ዮሐንስ ሆቴል የሚባል ስራ አስኪያጅ እየሰራ ነበር እና ከዛ በመቀጠል የራሳችን ስራ እንሰራለን ብለን ከአንድ ወዳጅ ጋር ስራ ጀመርን። በአጋጣሚ ከሰር ኪሳራ አጋጥሞኝ ነበር። ከዛ ባለፈ እዛ ሆኜ ቢሾፍቱን በሚዲያ እከታተላታለሁ። የቱሪስት ከተማ ናት፣ የመዝናኛ ከተማ ናት እና እሱን እያየሁ ቢሾፍቱ መምጣት ጓጓ ነበር። መጨረሻ ላይ 2004 መጨረሻ አካባቢ ወደ ቢሾፍቱ መጣ ማለት ነው። ስመጣ እውነቱን ለመናገር ምንም ገንዘብ አልነበረኝም። አንደኛ ከስሬ ነበር፣ በጣም አስቸጋሪ ሁኔታ ውስጥ የገባሁበት ሁኔታ ነበር። እንደመጣሁ ሮዝሜሪ ሆቴል የሚባል ከትንሽ ሙያ ነው ተቀጥሬ ስራ የጀመርኩት። ብዙ ጊዜን ስራ ላይ ስለማጠፋ ጠዋት በጣም ቀድሜ ተነስቼ ሄዳለሁ፣ ማታ ምሽቼ ልገባ እችላለሁ። የተለያዩ ስራዎች ስለምሰራ ብዙ ሰው ስለማገኝ የኔን ህልም ስለምትረዳ እሷ ስላገዘች እዚህ ልንደርስ ይችላል። ምናልባት እሷ ባትሆን ኖሮ በእርግጠኛነት እዚህ መድረስ ይቻላል ብዬ አላስብም። ወጣት ሆኖም እዚህ ቦታ ላይ በእንደዚህ አይነት ጥንካሬ መድረስ ይቻላል። በጥቂቱ ተስፋ መቁረጥ ከብዙ ነገር ያስተጓጉለናል እና ደግሞ አዲሱ ዓመት አዲስ ነገር የምናቅድበት ለስኬት የምንሯሯጥበት ስለሆነ ከነ ነብዩ ህይወት
በጣም ብዙ ነገር እናቃለን ብለን ነውና እንደዚህ የህይወት ተሞክሯቸውን እያወራን ያለ ነው። ብዙ ነገር እንዳገኘን ብዙ ነገር እየተማርን እንደሆነ ተስፋ እናደርጋለን። አመት ባሉም አመት ባል መስሏል። ጠላችን እየጠጣን ነው። የቡናውም ሽታ ደርሶናል። በደንብ አርገን ደግሞ እስቲ ሙያውን እናይላታለን እታችንን። እዚህ ጋር ዳቦ ስላለ በደንባችንና በባላችን መሰረት አባወራው ዳቦን ይቆርስልናል።